በትግራይ ክልል የአንበጣ ወረራውን ለመከላከል የአውሮፕላን ኬሚካል ርጭት ተደርጓል በሚል የተሰራጨው ዘገባ ፍጹም ከእውነት የራቀ ስለመሆኑ የራያ አላማጣ ወረዳ አርሶ አደሮች ተናገሩ። አርሶ አደሮቹ ህገወጡ የአብይ አህመድ ቡድን ህዝቡን ከማገዝ ይልቅ የሐሰት መረጃዎችን በማሰራጨት ላይ መጠመዱን ገልጸዋል። ያሰፋ አባይ ዘገባ አለነካሳ ያቀርበዋል። በትግራይ ያጋጠመው የአንበጣ ወረራ የትግራይ ህዝብ በከፍተኛ ወኔ ተነሳስቶና ውስጣዊ አቅሙን ተጠቅሞ በመመከት ላይ ይገኛል። እውነቱ የሆነ ሳለ ለህገወጥ ቡድን የሚያገለግሉ ሚዲያዎች ግን የፌዴራል መንግስት በደቡባዊ ትግራይ ዞን የአንበጣ መንጋ በተከሰተባቸው አካባቢዎች በአውሮፕላን የታገዘ የኬሚካል ርጭት ማካሄዱን በዜና መልክ ያሰራጩት ዘገባ ከእውነት የራቀ ነጭ ውሸት መሆኑን ያነጋገርናቸው የራያ አላማጣ ወረዳ አርሶ አደሮች ሀሳባቸውን አጋርተውናል። ህብረተሰቡ አውቋቸው ነቅቷል። አውቋቸው በክትትል ላይ ነው ያለ ህብረተሰቡ እስካሁን ይችን ከተማ ለማውደም ለማለት 3-4-2 ዓመታቸው ነው። ስለዚህ አልተሳካላቸውም። አሁንም አይሳካ። ህብረተሰቡ አንድ ነው። ነገም ዛሬ ውልውል የለውም። በዚህ ደግሞ አንደራደርም። ሀሰት ነው። አልተረጨም። ትግልባጭ ግን የእኛ የተባለችው መከላከል የምትችል አየር ግን በፌዴራል መንግስት እንደቀረች ነው በቲቪ የምናቆኛ። ህዝቡ ተረድቷል ብሎ ከሚያወራ ይልቅ እንዲሁ ወሬ አልባ ዝም ብሎ ጉራ ብቻ ሆኖ መቅረቱ ነው እና እዚህ ድረስ ካልመጣ ድረስ ደግሞ ይሄ ህዝብ ደግሞ ተረጭቷል ብሎ ማውራት ደግሞ አይችልም። አርሶ አደሮቹ ህገወጥ የአብይ አህመድ አህዳዊና አምባገነናዊ ቡድን አሁንም የሐሰት መረጃ በማሰራጨት ላይ መጠመዱን ተናግረዋል። ከአንድ መንግስት የማይጠበቅ ነገር ነው ይሄ እና በጣም ነው የሚያሳዝነው። አሁን እስኪ ገብታችሁ ብታዩት እኮ ማሽላው አልቋል። የለም እኮ ህብረተሰቡ አሁን ነገ ጠዋት ምንድን ነው የሚበላው? በዚህ ጉዳይ ላይ የእኛ ሰብል ላይ እንደዚህ አይነት ውሳኔ መድረስ በራሴም በጣም ነው የተሰማኝ ማለት ነው። እኔ አንበጣ ማባረሩ በጣም ብዙ አልታየኝም። እንዲያውም ከአንበጣ ማባረሩ ይልቅንስ ስጋራ መተኳስ ይበልጥ ነበረ ብዬ ነው የገመትኩት። እና በእኛ አዝመራ ላይ የሞት ፍርድ የፈረደ መንግስት እኛ መንግስታችን ብለን ልንይዘው እኳ አይገባም። አርሶ አደሮቹ የትግራይ ህዝብ በጠላት ወሬ ሳይደናገር እንደተለመደው አንድነቱን አጠናክሮ ያጋጠመውን የበረሃ አንበጣ ወረራ ተባብሮ መመከት አለበት ሲል መልእክታቸውን አስተላልፈዋል። ህብረተሰቡ ነቅቶ መሳተፍ አለበት። ይሄ በውጭ ሆኖ የሚናፈሰውን አለመከታተል ነው። ይሄ ዝም ብሎ የጠላት ወሬ ነው። አንበጣችን ማባረር ህብረተሰባችን ተመካክሮ አብሮ ይህን ችግር ማሳለፍ ነው ያለብን። ይሄ የማይሆን ወሬ አለመስማት ነው። ህዝቡና መንግስቱ ያው የከተማ ነዋሪ ሆነ የገጠር ነዋሪ ተረባረበ ያው እየተነሳ ነው ያለው።